ቱርክና ኢትዮጵያ በፖለቲካ በኢኮኖሚ እንዲሁም በበርካታ ዘርፎች በትብብር እየሰሩ መሆኑን በኢትዮጵያ የቱርክ አምባሳደር የአፍራ ቃልፍ ይዚያ ገልጸዋል ከነዚህ መካከል በቅርቡ በርካታ የቱርክ ኤጀንሲዎችና መንግስታዊ ያለሆኑ ተቋማት በተለያዩ የኢትዮጵያ አካባቢዎች የውሃ ፕሮጀክቶችን ከመገንባት ባሻገር የምርጥ ዘር ድጋፍ ማድረጓን አምባሳደሯ የተናገሩ ሲሆን ግንኙነቱን ይበልጥ ለማጠናከር እየሰሩ መሆኑን ገልጸዋል Turkey and Ethiopia have had excellent relations not for tens of years but hundreds of years. ኢትዮጵያና ቱርክ ለመቶ አመታት የዘለቀ መልካም ግንኙነት አላቸው ሁለቱ ሀገራት ችግር በገጠማቸው ጊዜ እርስ በርስ በመደጋገፍ አሳልፈዋል ቱርክ በዚች ውብ ሀገር የሚኖሩ ኢትዮጵያውያን ወዳጅ ነች በኢኮኖሚ ፖለቲካ ና ቢዝነስ መስኮች ያለንን ግንኙነት ለማጠናከር እየሰራን ነው ሁለቱ ሀገራት ችግር በሚገጥማቸው ወቅት እርስ በርስ በመደጋገፍ አሳልፈዋል ያሉት አምባሳደሯ በቀጣይም የ የኢትዮጵያ ትብብር ይበልጥ እንደሚጠናከር ያላቸውን እምነት ገልጸዋል በዚህ ሳምንት የቱርክ ኤጀንሲዎች መንግስታዊ ያልሆኑ ድርጅቶች ወደ ኢትዮጵያ በመምጣት የሰሜንና ደቡባዊ አካባቢዎችን ጨምሮ በተለያዩ የሀገሪቱ ክፍሎች የውሃ ፕሮጀክቶችን እየገነቡ ነው የግብርና ምርጥ ዘርና ሌሎች ድጋፎችንም እያደረጉ ነው እናም የቱርክ መንግስት ከኢትዮጵያ ፌዴራል መንግስትና ከክልሎች ጋር በመቀራረብ በየትኞቹ ጉዳዮች ላይ ድጋፍ እንደሚያደርግ የመለየት ስራ እያከናወነ ነው በዚህም በቅርቡ የተሻለ ነገር እንሰራለን ብለን እንጠብቃለን ቱርክ በኢትዮጵያ ዘላቂ ሰላምን ለማስፈን የሚካሄደውን ሀገራዊ ምክክር እንደምት መለከተው ጠቅሰው ኢትዮጵያ ችግሮቿን በሰላም ለመፍታት የምታደርገውን ጥረት አድንቀዋል ሀገራዊ ምክክሩ ዘላቂ ሰላምን ለማስፈን ሚናዊ የጎላ መሆኑንም አብራርተዋል ለሰላምና ውይይት የሚያበቁ ሂደቶች መደራጀታቸውን ተከትሎ የቱርክ መንግስት ሁኔታውን በመልካም ጎን ተቀብሎታል ለሰላምና መረጋጋት የሚደረጉ ስራዎችን እንደግፋለን በኢትዮጵያ ሰላምና መረጋጋት እንዲፈጠር እየተከናወነ ባለው ስራም ደስተኞች ነን በቅርቡ በኢትዮጵያውያን ወንድምና እህቶቻችን ዘንድ ግጭት ተቀርፎ ሰላም እንደሚመጣ ተስፋ አለን ጠቅላይ ሚኒስትሩ ዶክተር አብይ አህመድ እንደ አውሮፓውያን አጣጠር በናሴ ሀያ ሀያን በቱርኪ ፋይ ጉብኝት ባደረጉበት ወቅት ሀገራቱ በውሃ ሀብት ልማትና ወታደራዊ መስክ በትብብር ለመስራት የመግባቢያ ስምምነት መፈራረማቸው ይታወቃል ኢትዮጵያ ና ቱርክ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1896 መሆኑን የታሪክ ድርሳናት ያመላክታሉ